سلام سلام እንዴት ቆያችሁ ልኝ ወደ ተመልካቾቼ እንኳን ወደ አዶቲው በሰላም መጣችሁ ዛሬም እንደተለመደው በሌላ በአዲስ ስራ መጥቻለሁኝ ዛሬ ደግሞ ጄላች የመጣሁት የሬስቶራንት ቢዛ የሚያስነቅ እጅ የሚያስቆረጥም ተበልቶ የማይጠገብ እስከዛሬ ድረስ ለምን የውጪ ፒዛ ስበላ ቆየሁኝ ብላችሁ እንድትጸጸቱ የሚያደርጋችሁ ፒዛ ነው ዛሬ አብረን የምንሰራው ከሊጡ ጀምሮ ቀመመን አጣፍጠን በጣም ልዩ የሆነ ፒዛ እንሰራለን እንደምትወዱ ተስፋ አደርጋለሁኝ ሰብስክራይብ አደርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ እንደዚሁም ደግሞ አራዲስ ቪዲዮችን ስለቅ ወዲያው እኔ እንደለቀኩኝ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ እስከ ቪዲዮ የመጨረሻ ድረስ አብራችሁን ቆዩ እሺ ፒዛችንን ለመስራት እዚህ ጋር መጀመሪያ እርሾአችንን ኩፍ ለማድረግ የሚያስፈልጉኝን ነገሮች አዘጋጅቻለሁኝ መጀመሪያ እዚህ ጋር ለብ ያለ አንድ ኩባያ ውሃ አዘጋጅቻለሁ ሁለት ፒዛ ነው የምሰራው አንድ የፔፐሮኒና አንድ የቺክን ነው የምሰራው ስለዚህ ሁለት ኩባያ አንድ ኩባያ ውሃ ለብ ያለ ውሃ ነው እርሾአችንን ብድግ እንዲያደርግልን ለብ ያለ ውሃ ነው የምንጠቀመው ከዛ እዚህ ጋር ደግሞ ሁለት የሾርባ ማንኪያ ስኳር አለኝ እዚህ ጋር ደግሞ ሁለት የሻይ ማንኪያ እርሾ አለኝ እንደለቀ እርሾ አለኝ እነዚህን እንቀላቀልና ትንሽ ብድግ እናደርጋለን እርሾአችን ማቦካበት ጋር በማሽን ስለሆነ ማቦካው ማቦካበት ቦል ይሄው እዚህ ጋር ዘጋቻለሁኝ ለብ ያለ ውሃችንን እንጨምራለን ስኳራችንን እንጨምራለን አንድ ኩባያ ለብ ያለ ውሃ ሁለት የሾርባ ማንኪያ ስኳር ሁለት የሻይ ማንኪያ ደግሞ ደረቅ እርሾ እንጨምራለን ከዛ አብረን በደንብ ሚክስ እናደርጋቸዋለን ስኳሩን የጨመርነው እርሾውን ብድግ ለማድረግ ስለሚረዳ ነው ስኳሩን አብረን እንደዚህ መንቀላቀለው ቶሎ ያፈጥነዋል ስኳሩ ሲኖርበት ከዛ ይሄንን ሽፍን አድርገን አንድ 8 ደቂቃ ሽፍነን እናቆየዋለን ወደ 10 ደቂቃ አቆይቻለሁኝ ይሄው እንደምትመለከቱት ኩፍ ብሏል ስለዚህ እርሾአችን ይሰራል ማለት ነው ማሽን እናመጣና በማሽን ነው ማቦካው ማቦካበትን ቃ በደንብ ከገጠምኩኝ በኋላ ውሃዬን ጨምራለሁኝ አንድ ኩባያ ውሃን ጨመርኩት ቀድም አንድ ኩባያ አሁን አንድ ኩባያ ሁለት ኩባያ ውሃን ጨመርነው ከዛ ዘይታችንን ጨምራለን ዘይቱ ቂጣችን የፒሳችን ቂጣ ድርቅ ያለ እንዳይሆን ይረዳናል ውሃችን ለብ ያለ ውሃ አንድ ኩባያ ነው ጨመርኩት ዘይታችን ደግሞ ሁለት የሾርባ ማንኪያ ኦሊቭ ኦይል ዘይት ነው ጨመርኩት ጨው ደግሞ አንድ የሻይ ማንኪያ ጨው እንጨምራለን ከዛ እዚህ ጋር ደግሞ የቀይ ሽንኩርት ሲዝን አለኝ ቀይ ሽንኩርት በሲዝን ተደርጎ የተዘጋጀ ነው እጅግ በጣም ነው የሚያጣፍጠው የፒዛ ቂጣ ላይ ብንጨምረው በጣም ልዩ የሆነ ቴስት አለው ትንሽ እንጨምራለን ሳናበዛ ሁለት ፒዛ ነው የምሰራው ብያቸዋለሁኝ ወይም ደግሞ ኦኒየን ራሱ መጠቀም ይችላልላችሁ ዮኒየን ፓውደር መጠቀም ይችላልላችሁ ከዛ እዚህ ጋር ደግሞ ጋርሊክ ሳልት አለኝ እኔ በጣም ነው የምወደው የዚህ የጋርሊክ ሳልት ቴስት ጨው ኦሬዲ ስለጨመርኩኝ ሳላበዛ ከዚህም ጨምርበታለሁኝ ጨው እንዳይበዛብን ሽታው ልዩ ነው የሚያደርገው ይሄንን ስናደርግበት ከዛ ሆን ፍኑርቄታችንን እንጨምራለን ሁሉንም ፍኑርቄት እንጨምራለሁኝ ከዛ አሁን ማብካችንን እንገጥማለን ባንድ ጊዜ ሃይላይ ከሄደን እንዳለ ዱቄቱ ሁሉ ብሎ ነው የሚቀርብን ስለዚህ ዱቄቱ እንዳይሆን መጀመሪያ እንደዚህ ቀስ ባለ ነው እስኪ ውሃ ድረስ እንደዚህ ቀስ ያረጋግን እናዋህደዋለን መጀመሪያ ላይ Thank you.
አሁን የፒዛው እርጥበት ልክ ይሁን አይሁን ቼክ አረጋዋለሁኝ። በጣም ቆንጆ ነው አያችሁት? ያናህል ድርቅ ያለ አይደለም፣ ቆንጆ ነው። ግን ደግሞ ትንሽ ያስፈልገዋል። አንድ የሾርባ ማንኪያ የሚሆን ውሃ ጨምርበታለሁኝ። በእንደዚህ መልኩ በደንብ ተወክቶልኛል። እንደምታዩት በደንብ ልስልስ ያለ ሊጥ ነው ያቦካ ነው። ሊጣችን እንደዚህ ልስልስ ያለ መሆኑ እጅግ በጣም ኢምፖርታንት ነው። በኋላ ነው የሚረዳን ሊጡ። ውፍር ሲል በኋላ በጣም ነው የሚያስቸግረን። ስለዚህ ልስልስ ያለ ሲሆን ነው ጥሩ። እዛ ይሄንን ጨርሰናል። ትንሽ ዘይት አደርግበታለሁ ለስስ ብሎ እንዲቆየን። ትንሽ ብቻ እንደዚህ እናደርግበትና እዛ ሌላ ቃል አበላሽም እዚሁ ላይ ነው ማቆየው። ከዛ በፕላስቲካችን ሽፍን እናደርገዋለን። እንደዚህ ሽፍን እናደርገን ኦቨናችን ላይት ካለው ላይቱን አብርተን ኦቨናችን ውስጥ ብናስገባው ወዲያው ነው ኩፍ የሚያደርግልን። በነገራችን ላይ ይሄንን እንደዚህ አብክተን እስከ 4-5 ቀን ማቆየት እንችላለን። ፍሪጃችን ውስጥ እንደዚህ አድርገን ኦቨኔ ውስጥ አስገባዋለሁኝ። ላይቱን ብቻ ለኩስና ቶሎ ኩፍ እንዲልልኝ ወደ ኦቨን ያስገባዋለሁ። ኦኬ፣ እዚህ ጋር እንደምትመለከቱት መጥበሻዬን ጥጃለሁኝ። ዶሮ ከትፌ አዘጋጅቻለሁኝ ለፒዛችን ታፒንግ ለመጠቀም። መጥበሻዬ ላይ ትንሽ ዘይት ጨምራለሁኝ። ዶሮዬን ከትፌ አዘጋጅቻለሁኝ። መጥበሻችን ብቻ እንዳይዝብን። ከጎን ደግሞ ይሄው እዚህ ጋር ብራክሊ አዘጋጅቻለሁኝ። ፒዛችን ላይ ስናደርገው በኋላ ምንም ውሃ እንዳይኖረው በደንብ ምጥጥ ማለት አለበት ውሃው እርጥበቱ። ስለዚህ በስሎ አዘጋጅቸዋለሁ። ይሄኛው ዶሮ የማትፈልጉ ሰዎች በስጋ መቀየር ትችላላችሁ። ስጋችሁን ድቅቅ አርጋችሁ ከትፋችሁ ወደ ስጋ መቀየር ትችላላችሁ። ትንሽ ቆንጆ በርበሬ እንጨምራለን። ትንሽዬ ጨው እንጨምራለን። ብሮኮሊያችን ውስጥ ደግሞ ጋርሊክ ሳልት እንጨምራለን በትንሹ ሳናበዛ። ውሃው በደንብ ምጥጥ ማለት አለበት፣ ምንም አይነት እርጥበት እስከማይኖረው ድረስ። ምክንያቱም በኋላ ፒዛችን ላይ ስንጨምረው ኦቭን ውስጥ ከገባ በኋላ እርጥበት ያዝልብናል፣ ውሃ ያመነጫል። እና እንደዛ እንዳይሆንብን በደንብ ድርቅ እስከሚል ድረስ ነው ጥብስ የምናደርገው። ይኸው እንደዚህ በምታዩት መልኩ በደንብ ጥብስ እያደረግኩት ነው። ምንም እርጥበት መኖር የለበትም። እንደነገርኳችሁ በደንብ ድርቅ ማለት አለበት ፒዛችን እንዳያበላሽብን። ይኸው እንደዚህ አድርጌ በደንብ ጥብስ አድርጌዋለሁ። ምንም እርጥበት የሚባል ነገር የለውም፣ በቅቶታል። እሺ፣ ሊጣችን ይኸው እንደምትመለከቱት ደርሷል። ሌሎች ግብዓቶችም ከጎን አዘጋጅቻለሁኝ። ይኸው ሙልት ብሏል፣ ቅድም ያዘጋጀነው ሊጥ። ከዛ እዚህ ጋር ያው በዋናነት ቺዝ ያስፈልገናል። እኔ ማዝሬላ ቺዝ ነው የምጠቀመው። እዚህ ጋር ደግሞ ይኸው ቅድም ጠብሰን ያዘጋጀነው ችክናችን ሬዲ ነው። ብራክሊያችን በደንብ ውሃውን ጭምቅ አድርጌ አውጥቼው ድርቅ አድርጌዋለሁኝ፣ እርጥበት እንዳይኖረው ፒዛችን። እዚህ ጋር ደግሞ መሽሩም አዘጋጅቻለሁኝ። ለልጆቼ ፔፐሮኒ ነው የምሰራላቸው፣ የፔፐሮኒ ፒዛ። እዚህ ጋር ፔፐሮኒ አለኝ። እዚህ ጋር ደግሞ ሶሳችን ይሄው፣ እዚህ ጋር ይሄንን ነው የምጠቀመው። ከዚህ በፊት የፒዛ ሶስ አሳይቻቸዋለሁ እንዴት እንደምሰራ ቤቴ ውስጥ። ዛሬ ግን አቋራጭ መንገድ ነው የምንጠቀመው። የፒዛ ሶስ ስለሌለኝ ይሄንን ዛሬ እጠቀማለሁኝ ማለት ነው። ከዛ እዚህ ጋር ፔስቶ አዘጋጅቻለሁኝ። ፒዛ ይሄንን ፔስቶ አርጋችሁ ካልቀመሳችሁ ካልሞከራችሁ ከዚህ በፊት ሞክሩት። በእውነት እጅግ በጣም ልዩ ነው፣ በጣም ይጣፍጣል። ስለዚህ ለሶስነት ይሄንንና ይሄንን ነው የምጠቀመው ማለት ነው።
እንደነገርኳችሁ ሆም ሜድም በጣም በቀላሉ ማዘጋጀት እንችላለን ሶሳችን በቃ የሚያስፈልጉን እነዚህ ግብአቶች ናቸው ለፒዛችን ከላይ የምናደርጋቸው እሺ በመጀመሪያ መጋገሪያችን ላይ ኦይል ስፕሬ እናደርጋለን እንዳይዝብን ከስር እንደነገርኳችሁ ሁለት ነው መጋግረው ብያችኋለሁ ሁለቱም ላይ ነው ኦይል ስፕሬ ማድረገው አንዱ ተለቅ ያለ ነው አንዱ ደግሞ አነስ ያለ ነው ከዛ ሊጣችን ሁለት ቦታ እንከፍለዋለን ያቺ በጣም ልስልስ ያለ ነው በእጃችንም ብናቦካ በማሽንም ባይሆን እንደዚህ በደንብ ልስልስ ያለ መሆን አለበት ሊጣችን በጣም ወሳኙ ፓርት ነው እሱ እጃችንን እርጥበት ማስነካት መርሳት የለብንም እዛ አሁን ትንሹ ነው መጀመሪያ መጋግረው የፒዛ ሊጥ የመሰብሰብ ባህሪ ስላለው ተስፋ ሳትቆርጡ እስከ መጨረሻው ድረስ ውሃ ያስነካን መጠፍጠፍ አለብን ሙሉ ፕሌታችን እስኪሞላ ድረስ ያው ውስጥ ሲገባ መንፋቱ ስለማይቀር በደንብ ሳሳ አርገን ብንጠፈጥፈው እና ደግሞ ጥግ ጥግ ላይ ትንሽ ወፈር እያደረግን መሃሉ ላይ ደግሞ ሳሳ እያደረግን ብንጠፈጥፈው ቆንጆ ፒዛ ይወጣልናል በኋላ ይሄው እንደዚህ አድርጌ በስንት ትግል ሞልቼዋለሁ ትሪዬን እኔ ስሞላው እሱ ሲሻሽ እኔ ስሞላው እሱ ሲሻሽ እንደዚህ አድርጌ አዘጋጅቻለሁ ቂጣችንን አፍጫፉ ወፈር ያለ እንዲሆን በደንብ አድርጌ እዚህ ጋር ስብስብ አድርጌዋለሁ ወደ መሃል አካባቢ ደግሞ ቅጥን እንዲል አድርጌዋለሁኝ ከዚህ በላይ በቃ በደንብ አድርጌ ሞልቼዋለሁ እንግዲህ እንደምትመለከቱት ኦቨኔን ደግሞ 500 ዲግሪ ላይ ለኩሼው ወቆልኛል እንዳያችሁ ጮኋል ከዛ አሁን መጀመሪያ የምናደርገው ምን መሰላችሁ ፔስቶአችን ነው የምናደርገው ፔስቶ የሚባለው እንግዲህ ቤዝልና ነጭ ሽንኩርት እና ዘይት ነው ቤትም ውስጥ ማዘጋጀት ትችላላችሁ መጀመሪያ ፔስቶአችን እናደርጋለን ካላደረጋችሁበትም ይሄ ምንም ችግር የለውም ግን በደንብ እንዲጣፍጥ ስለሚያደርገው ነው ይሄኛው ብጨምሩበት ጥሩ ነው ብያልኳችሁ ከዛ መጀመሪያ ይሄን እንቀባለን ሽታው ራሱ በቃ የፔስቶ ብቻውን ራሱ የሚበላ ነው በቃ ሌላ ታፒንግ ራሱ ባታደርጉበት በጣም ደስ ይላል ሽታው ከዛ አሁን ሶሳችን እናደርጋለን ሶሳችንም እናዳርሰዋለን በደንብ አድርገን ይሄኛው ሶስ በጣም ቆንጆ ሶስ ነው ከተጠቀማችሁ ለፒዛ ይሄኛው ሶስ ብትጠቀሙ ጥሩ ነው ትንሽ ኤክስፔንሲቭ ነው ግን እጅግ በጣም ቆንጆ ሶስ ነው እነዚህ ቀብቼ ጨርሻለሁ ከዛ አሁን ቺዛችን እናደርጋለን ቺዛችን በደንብ ብትን እናደርጋለን ከዛ ፔፐሮኒያችን እናደርጋለን ይሄንን በፈለጋችሁት መቀየር ትችላላችሁ የኔ ልጆች እንግዲህ ፒዛ ሲበሉ ያለ ፔፐሮኒ ሌላ ነገር አይወዱም ስለዚህ አይ ቲንክ በጣም ብዙ ልጆች ይመስለኛል በብዛት ፔፐሮኒ ነው የሚወዱት የኔዎችም ልክ እንደዛ ናቸው እንደዚህ አድርገን ሁሉንም ደርድረን እንጨርሳለን በ500 ዲግሪ ላይ ለ8 ደቂቃ ወይም ደግሞ እንደምትፈልጉት እስከሚሆን ድረስ ወደ ኦቨናችን እናስገባዋለን። ይሄኛውን ጠፍጥፈን ሳንጨርስ ያኛው ሊደርስ ነው ስለዚህ ቶሎ ቶሎ ብለን ይሄንን ጠፈጠፈዋለን። እንደዚህ ጠፍጥፌ ጨርሻለሁኝ የሚገርማችሁ እንዲሁ ሊጡ ራሱ እንዴት ሽታው ደስ እንደሚል ቀይ ሽንኩርት ጋርሊክ ሳልት ምናምን ስላለው በጣም በጣም ነው ደስ የሚለው ሽታው ራሱ ከዛ እንደቀድሞ ፔስቶአችንን እንጨምራለን እንደነገርኳችሁ ይሄኛው ከሌለን አለመጨመርም እንችላለን በደንብ አድርጌ ልክ እንደቀድሞ አደራርሳለሁ በደንብ ካደረስን በኋላ ከዛ ሶሳችንን እንጨምራለን ያኛውን ፒዛችንን ቼክ እያደረግን ቶሎ ነው የሚደርሰው በጣም ሃይላይ ስላደረግ ነው እንዳይቃጠልብን
500 ዲግሪ ላይ ነው ያለው ስለዚህ ቼክ ያደረግነው 8 ደቂቃ ይበቃዋል አደራርሽዋለሁ ሶሴን ከዛ አሁን ቺዛችንን እንጨምራለን ያኛው ፒዛችን ሬዲ ስለሆነ ይሄንን ከጎን አደርግና ያኛውን ፒዛ እናወጣለን ይኸውላችሁ እንዴት እንደሚያምር አጠይቁኝ ሽታው በቃ አሜዚንግ የእውነት ነው የምላችሁ ይሄንን ፒዛ ቀምሳችሁ የውጭ ፒዛ እንደማያምራችሁ ነው የምነግራችሁ የጨማመርናቸው ግብዓቶች ፒዛ ደጋግመን ቤታችን ውስጥ እንድንሰራ ነው የሚያደርጉን በእውነት በጣም ነው የሚጣፍጠው ይሄኛው ቀዝቀዝ ይበልና ያኛውን እንጨርሳለን ለዚህ ደግሞ እንግዲህ ያዘጋጀነውን ብሮኮሊያችንን እንጨምራለን በተን እናደርገዋለን በኋላ ችግር የለውም ሁሉ ቦታ እናደራርሰዋለን እኔ በደንብ ብሮኮሊ በርከት እንድል ስለፈለግኩኝ ነው ብዙ ብሮኮሊ የምጨምረው በነገራችን ላይ እናንተ የሚመቻችሁን ነገር መቀየር ወይ ደግሞ መጨመር ትችላላችሁ ያው ቤታችን ውስጥ እንዳሉ ነገሮች እኔ አሁን ብሮኮሊ ቤቴ ውስጥ ስለነበረ ነው ብሮኮሊ የምጨምረው እንጂ ቤታችን ውስጥ ባሉ ቬጅቴብል መተካት እንችላለን ግን ያው ቅድም እንዳልኳችሁ እርጥበት መኖር የለበትም ዋናው ነገር ፒዛችን እርጥበት እንዳይዝብን ከላይ አሁን እንደዚህ ውሃ ሲኖረው እንዴት እንደሚያስጠላ እኔ ከዚህ በፊት እንደዛ ሆኖብኝ ስለሚያውቅ ነውና እንደዛ እንዳይሆንባችሁ እርጥበት እንዳይኖረው በደንብ ድርቅ አድርጋችሁ ከጠበሳችሁ በኋላ የትኛውንም ቬጅቴብል ጥብስ ካደረጋችሁት በኋላ እርጥበቱን በደንብ ጭምቅ አድርጋችሁ ማውጣት አለባችሁ ነግሬያችኋለሁኝ ቅድም የብሮኮሊውን ውሃውን ጭምቅ አድርጌ አውጥቼዋለሁ ከዛ መሽሩማችንን ጨምራለሁኝ ከዛ ችክናችንን የዶሮ ስጋችንም እንጨምራለን ታፒንግ ሲበዛበት የሆነ ክምር ይልብናል ስለዚህ እንደዛ እንዳይሆንብን ጥንቅቅ ብለን ነው ማድረግ ያለብን ብዝት ሲል ያስጠላል የሆነ ፒዛነት ወደ ዳቦነት ነው የሚቀይረው ታፒንግ ሲበዛ እዚህ ጋር ደግሞ ሳላሳያችሁ የረሳሁት ቃሪያ አለኝ የፈረንጅ ቃሪያ ወይም ደግሞ ቤል ፔፐር ከለርፉል ያደርግልናል ይሄ ደግሞ ለዚሁ ጣልጣል እናደርግበታለን ሁሉ ቦታ ይሄንንም ኦቨናችን ኦልሬዲ 500 ዲግሪ ላይ አድርጌው ስለሞቀ ለ8 ደቂቃ በ500 ዲግሪ ላይ ነው የምናስገባው ይሄኛው እንቁረጣ እስቲ የቤተሰብ ፒዛ ሬዲ ሆኗል ይሄኛው በጣም ትልቅ በጣም ሰፊ እንደምታዩት ክብዳ ፒዛ ነው ሆምሜድ ፒዛ ስለሆነ ኢትስ ኦኬ እኔ ነኝ ያለ ፒዛ ነው ይሁላችሁ ከዛ እንቁረጣው እስቲ አነስ ያለው ፒስ ይሄኛው ነው
ታያችኋል አይደለ እንዴት እንደሚያምር በስማም አመናችሁም አላመናችሁም እንደዚህ አይነት ፒዛ የትኛውም ሬስቶራንት ብትሄዱ አታገኙም ይሄንን ሬሲፒ ተከትላችሁ እናንተ ጓዳ ውስጥ ነው ያለው ይሄ ፒዛ የእውነት በጣም ልዩ ነው በጣም ይጣፍጣል የመጨረሻ ልዩ የሆነ ፒዛ ቤታችን ውስጥ ሲምፕል በሆኑ ነገሮች በጣም በቀላሉ እኔ ፒዛዬን መብላት እንቀጥላለሁ ከእናንተ ጋር ግን በዚህ ሰናበታለሁ ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ እንደወደዳችሁት እንጠቀማችሁበት ተስፋ አደርጋለሁ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ እንደዚሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያን ኦል የምትለዋን መጫናችሁን አትዘንጉ ወዲያው እኔ ቪዲዮ እንደለቀኩኝ ወደ እናንተ ያደርሰላችኋል እስከ ቪዲዮ የመጨረሻ ድረስ አብራችሁ ስለቆያችሁ ከልብ ያመሰግናለሁ እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ ሰላም ቆዩልኝ